ስምንተኛው ሀገር በቀል የአፍሪካ ትምህርት ቤት ምገባ ቀን በአፍሪካ ህብረት እየተከበረ ነው። የሀገር ውስጥ የምግብ ፍጆታ ግዢ ስርዓትና ቀጠናዊ የአቅርቦት ሴቶችን በማሳደግ ሀገር በቀል የአፍሪካ ትምህርት ምገባን በማረጋገጥ ትምህርት ማሻሻል በሚል መሪ ቃል እየተከበረ ነው። የአፍሪካ ህብረት የትምህርት ሳይንስ ቴክኖሎጂና ኢኖቬሽን ኮሚሽነር ኮሚሽን ፕሮፌሰር ሙሐመድ ቤል ሆሲን የአዲስ አበባ ከተማ አዳነች አበቤ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋን ጨምሮ ከተለያዩ የአፍሪካ ሀገራት የተውጣጡ ባለድርሻ አካላት እየተሳተፉ ይገኛሉ። በአፍሪካ የትምህርት ቤት ምገባ ቀን ላይ ተጨማሪ ልታደርሰን ባልደረባችን ቅድስት አባተ በቀጥታ መስመራችን ላይ ትገኛለች። ቅድስት እንደምን ውለሻል? በኮንፈረንሱ ላይ ምን ምን ሀሳቦች ተነሱ የሚለውን ብታጋሪን። አመሰግናለሁ ኃይለ ኢየሱስ። ቀደም ሲል እንደጠቀስከው ስምንተኛው ሀገር በቀል የአፍሪካ ትምህርት ቤት ምገባ ቀን በአፍሪካ አዳራሽ እየተከናወነ ይገኛል። የከፍተኛ የስራ ኃላፊዎችን ጨምሮ የተለያዩ ባለድርሻ አካላትም እየተሳተፉበት ይገኛሉ። በ2016 እንደ አውሮፓውያን አቆጣጠር የአፍሪካ ህብረት ባስቀመጠው አቅጣጫ መሰረት ነው እንግዲህ የአፍሪካ ትምህርት ቤት ምገባ ተግባራዊ እየሆነ የሚገኘው። የአፍሪካ ትምህርት ቤት ምገባ የተለያዩ አላማዎች አሉት። ከነዚህ አላማዎች ውስጥ በዋናነት ተማሪዎችን ዝቅተኛ ገቢ ያላቸው ተማሪዎችን በትምህርት ቤት መመገብ ነው። በትምህርት ቤት የተመጣጠነ ምግብ በማቅረብ ጤንነታቸው እንዲጠበቅ ማድረግ፣ በተከታታይ ትምህርት ቤት እንዲገኙ በመደበኝነት በትምህርት ገበታቸው እንዲገኙ ማስቻልና እንዲሁም ደግሞ የነቃ የትምህርት ተሳትፎ እንዲኖራቸው ብሩህ አእምሮ ኖሯቸው የነገ ሀገር ተረካቢ የነገ የሀገራት ተስፋ እንዲሆኑ ማስቻል ነው። በነገው ትውልድ ላይ ኢንቨስት ማድረግ ማስቻል ነው ብሎ ያምናል። ሌላው አላማው ደግሞ ኢኮኖሚን ማሳደግ ነው። በተለይ ደግሞ የትምህርት ቤት የምግብ ፍጆታዎችን ከአርሶ አደሩ በመግዛት ለአርሶ አደሩ ገቢ መፍጠር ማስቻል አላማው ነው። ሌላው ደግሞ በትምህርት ቤት ምገባው ላይ የተለያዩ የስራ እድሎችን መፍጠር ነው። በተለይ ደግሞ የትምህርት ቤት ምገባው ተጠቃሚ የሆኑ ተማሪዎች ወላጆችን የስራ እድል በመፍጠር ገቢ እንዲያገኙ ማስቻል ነው። እንግዲህ ምንም እንኳን የኮቪድ-19 ለትምህርት ቤት ምገባ ፕሮግራሙ ተግዳሮት ቢሆንም 34 የሚደርሱ የአፍሪካ ሀገራት የትምህርት ቤት ምገባውን በተለይ ደግሞ ሀገር በቀል የትምህርት ቤት ምገባውን ተግባራዊ እያደረጉ ይገኛሉ። ትኩረት ተደርጎ የሚሰራበት እንግዲህ በዋናነት የመጀመሪያ ደረጃ ተማሪዎችን መመገብ ነው። አቅም የሌላቸው ተማሪዎችን በትምህርት ቤት ውስጥ መመገብ ማስቻል ነው እንግዲህ በዋናነት ትኩረት የሚያደርገው። የሀገር በቀል የአፍሪካ ትምህርት ቤት ምገባ የ2021-2022 ሪፖርት ቀርቦ ነበረ። በሪፖርቱ መሰረት እንግዲህ በ34ቱ ሀገራት የሚገኙ 65.9 ሚሊዮን ተማሪዎች የምገባ አገልግሎት ተጠቃሚ መሆን መቻላቸው በሪፖርቱ ተጠቅሷል። ከዚህ በተጨማሪ ደግሞ ዝቅተኛ ገቢ ያላቸው ሀገራት የአፍሪካ ሀገራት ያው እንደሚታወቀው በማደግ ላይ ያሉ ሀገራት ናቸው። ግን ደግሞ ስራዬ ብለው የትምህርት ቤት ምገባ ላይ ለነገው ትውልድ ላይ ኢንቨስት እናደርጋለን በማለት ትኩረት አድርገው እየሰሩበት እንደሚገኝ ነው የተጠቆመው። ከዚህ በተጨማሪም እንግዲህ ቀደም ብዬ እንደገለጽኩት አንዱ አላማ ከሆነው መካከል የስራ እድል መፍጠር ነው። በዚህም 300 ሺህ የሚደርሱ ዜጎች በትምህርት ቤት ምገባው ላይ የስራ እድል ተፈጥሮላቸዋል ማለት ነው። የዓለም ምግብ ፕሮግራምን ጨምሮ 82 የሚሆኑ አጋር ድርጅቶች የአፍሪካ የትምህርት ቤት ምገባን ተግባራዊ ለማድረግ ወይም ደግሞ ለማስቀጠል በትኩረት እየሰሩ ይገኛሉ። ነገር ግን ይህ ድጋፍ እነዚህ አጋር አካላት የሚያደርጉት ድጋፍ በቂ አይደለም። በዋናነት ሀገራቱ የአፍሪካ ሀገራት በሚያወጡት ወጪ ነው የትምህርት ቤት ምገባ ፕሮግራሙ እየተከናወነ የሚገኘው። ይህ ደግሞ የትምህርት ቤት ምገባ ፕሮግራሙን ለማስቀጠል አዳጋች ያደርገዋል። ምክንያቱም አብዛኛው የአፍሪካ ሀገራት የዝቅተኛ ገቢ ያላቸው ሀገራት በመሆኑ የተለያዩ ድጋፎች ሊደረጉላቸው ይገባል የሚል መረጃ ነው እየተጠቆመው በሪፖርቱ ላይ ማለት ነው። የአፍሪካ ህብረት የትምህርት ሳይንስ ቴክኖሎጂና ኢኖቬሽን ኮሚሽን ኮሚሽነር ፕሮፌሰር ሙሐመድ በልሆሲን እንደተናገሩት ከሆነ በአንድ ላይ ካልሰራን በተናጠል የምናደርገው ነገር ውጤት ስለማያመጣ
بتبابرن هولم اگر کلاتم هولم یه آفریکا اگراتم تبابرن لنس هرای قبل بلوان بتری دگمو یه آفریکا نزه یه نقدک ات آنا یه هاجر بکل یه آفریکا تمرت مجبان تجبارا ویل مادرگ ویم دگمو لمسالت یه دکمنال سیلو تنگروال یه افیدری یه تمرت مینیستر پروفسور برهانو نگاه به بکلاچو ایتوبیا تقریت هدرگا یه سر راچ بات یه میگنی نو بلوان آخون یه تمرت بیت یه تماری وچ یه مجبا پروگرام مالتنو بزیم امسنت ابسوست میلین یه میتگو یه آن دنیا درجه تمرت بیت تماری وچ یه مجب پروگرام وید دگمو یه تمرت بیت مجبا پروگرام تا اگمی مهونچلوال بلوان و دفیتم یه مجبا پروگرامو تا آنها کردم میکاتل نو یه تنگر او یا و به مدرکم لاین دتان است برکت تاجرات مثالی مهون یه میچل یه تمرتبیت مجبا یک کنایونی کنیلو که نزیم که کل دگمو ایتوبیا آن دوا سلام مهونو اتان استوال هایل یسوس لگیزه و یه اسکوت مر رجای هندنی مثلال آمیس هگنالو بالر باچن کدستا باتن آمیس هگنالن ملکام کنیونلیش